ስለ ስውሯ ማርያም ማለት ነው። ምንድነው ያን ያጋጣሚ ተለቀቀ የነበረው ቲክቶክ ላይ ያው ከመቤታችን ከስውሯ ማርያም የመጀመሪያ የገዳማ ቃል ኪዳን ከቃል ኪዳኑ አንዱ ላላስምሮ ደጄን አላስረግጠም ብሎ አሁንኛ ያልተበክነው ነገር ነው የተከሰተው። አሁን ማይኩን መቀበሉ እዛች ጋር የተናገረው በስማ ማለቱ ለኛም ራሱ ግራ ነው ያጋባን ያስደነገጠንም። ይወራል እዚህ ጋር ሁላችሁም የሷ ቀን ዛሬ አው ብለለች እና በመጀመሪያ ስውሯ ማርያምን በቲክቶክ ነው ያየዋት። እና ምስክርነቱን አላስተውስም ያየውትም ግን በቃ የሰማውስ ነገር ላላስምሮ ደጄን አላስረግጠውም በሱም ምክንያት ነው መብራህን የቀረብኳትም ራ ይሄ ነገር ይደረግልኛል በያስብ ጋኔ ወልዳ ሰጣችሽ በጣም እጅ ነው የሚሄደው እጁን ይዤ ለቅቄው አላቅም ያመልጠኛል ብዙ ጊዜ ባጃጅስ ገብቶ ይገጭብኛል ይያልኩ ዝም ብሎ ነው የሚሮጠው በያስፓልቱ ዝም ብሎ ነው የሚሮጠው በቃ ምንም ማያዝ አይቻለም እኔ ትምርት ቤቱን በጣም ነው ማመሰግነው በዚህ አጋጣሚ ትምርቹ እኔ ከቦረና አካባቢ ነው የመጣሁት ታምሯን አይቼ ነው በቋንቋ አይንሽ ድንግል እህታችን ስታስተላልፍ እና እሷን ስማጸን ነበር በዮሐንስ መጥምቁ ወደ 40 ምንጭ ገረሴ የሚባልበት ነው ያለ የነበርኩት እሷ አደረሰችልኝ ወደ ቤት ተመልሼ በህልም አየዋት በህልሜ ኪዳነ ምሕረት ራሷን እንዲመጣ ምንም እንዳትሆኝ ነው የመጣሁት ምንም አትሆኝ ብላ ከካንሰር በሽታ አዳነችኝ እግዚአብሔር ይመስገን እናታችን ስውሯ ማርያም ስለስዕሏም የሚወራ ነገር አለ ስዕላድ ነው አሁን ያ የሚወጣው ስዕላድ ነው እንዳየኸው እሱ ምክንያቱም ብዙ እሱ ስዕላድ ነው ከእሳት የተረፈ ስዕላድ ነው አጋጣሚ ስውሯ ማርያም ገዳም ላይ ሙሉ የቃ ማስቀመጫዎች የሚቀመጡበት ሲቃጠል የስውሯ ማርያም የመቤታችን ስዕላድ ነው ግን ተርፎ ነበርና እና አይነሽ ድንግል መግባቢያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዛብ ጻሐን እስከዛቲ ሰዓት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች መቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች የቋንቋ አይነሽ ሚዲያ ተከታታዮች ለይሳት እንኳን በሰላም አደረሰን ይያልኩ ይያላችሁ በሰላም ተይድረስ ተናገሩ ድንቅ ስራውን መስክሩ ታምሩ ለዓለም ነገሩ በሚለው መራ ግብራችን ዛሬ ደግሞ አዲስ እንግዶች ይዘመተናል። በጣም በተለያዩ ሚዲያዎች በተለያዩ ቪዲዮ ያየነው መስክርነቱን ስር ያየነው ህፃኑ ልጅ አስደናቂ ተአምር የተሰራለት የመቤታችን በተለይ ደግሞ የስውሯ ማርያም እጅግ በጣም ባለፈው ሳምንት እያየን የተደመምንበት ህፃን ልጅ መጥቷል ከአባቱና ከጉዞ አስተባባሪ እንኳን ደህና መጣችሁ። እንኳን ደህና ቆየ። እስኪ ካንቺን ጀምር። የዛሬ ስንት ወር ነው መጣሽ የነበረው? የዛሬ 10 ወር። 10 ወር። ማንም አስተውሽ ራስሽን ግለጭላችሁ። እንኳን ደህና ቆያችሁ። አጸደ ማርያም ላይ ስውሯ ማርያም ገዳም ያው ሶሻል ሚዲያ ፕሮሞሽን እንዲሁም ደግሞ ገዳሙ ላይ የበረከት ስራዎች መስራት እንዲሁም ደግሞ መቤታችንን ባለን አቅም በማስተዋወቅ እዚህ ስለመቤታችን ስለስውሯ ማርያም ገዳም ያው እዚህ ካስሮር በፊት ቀርቤ ካስሮር በፊት አዎ ኢንተርቪው አድርጌ ነበር አዎ እንደ አዲስ አሁን ሰው ያንን ያያየ ይደውልኛል እንግዲህ አጸደ ማርያም እንኳን ደህና መጣሽ ካስሮር በኋላ ዛሬ ደግሞ በጣም ደስ የሚል ሁኔታ ነው ለመግለጽ የቀረብ ነው እንግዳችን ባባዬ ማነው ስሙ ሩፋኤል ያሬድ ሩፋኤል ያሬድ ይሄ ምንድነው የምታየው አሁን ቴሌቪዥን ላይ የት ነው ይሄ ቦታው ንገረው ስውሯ ማርያም ስውሯ ማርያም ምን አልክ እዛ ስውሯ ማርያም ላይ ምን አልክ እሺ ይሄ ምን ይላል ስውሯ ማርያም ቤተክርስቲያን እሺ ወደስ የት ሚዲያ ነው ያለው
ቋንቋይነሽ ሚዲያ ወበ አጠቁለስ ቋንቋይነሽ ሚዲያ ምን ይላል ያ እዚህ መካከለ አንተ ነበር ካል ምስክርነት ስትሰጥ ምንድን ነበር ያልከው ያን ጊዜ ድምጽ ማግሉ ያውን ይል በቀኝ እጅ ያዘውና በስማን በል እስኪ ተነስ እሺ በስማን በል አሜን ስም ማን ነው እሺ አባተ ስም ማን ነው አባተ ስም ማን ነው ለከመስፈን የናትህስ የት ሚዲያ አለ አጸደ ማርያም አጸደ ማርያም ይሄ ምን ይላል ይሄ ሩፋኤል ሩፋኤል እሺ ይሄስ እሺ እንደገና ደግሞ ሚካኤል ጎበዝ ሚካኤልና ገብርኤል ሚካኤልና ገብርኤል ስንት አመቱ ነው? 6 አመቱ ነው። በስንት አመቱ ነው መናገር የጀመረው? ማለት መጀመሪያ እናቱ የመጀመሪያ ጊዜ ቲክቶክ ላይ ነበር አየችው። እሺ ስለ ስውሯ ማርያም ማለት ነው። ምንድነው ያን ያጋጣሚ ተለቀቀ የነበረው ቲክቶክ ላይ ያው ከመቤታችን ከስውሯ ማርያም የመጀመሪያ የገዳማ ቃል ኪዳን ከቃል ኪዳኑ አንዱ ላላስምረው ደጄን አላስረግጠው የሚለውን አየዋለች። ከዛን እሱን እንዳየው ልጇ ለ6 አመት ያክል ያይናገርም እንደተናገረች ሚዲያ ላይ ከተወለደ ጀምሮ ግን በጣም አይምሮው ግን በጣም አክቲቭ ነው። ብዙ ነገሮችን ቀደምም እንግዲህ እንዳየው እንደመጣ ይሄ ምን እንደሆነ ይብን ብዙ ሰው ያቆም ሮድ ምን እንደሆነ እሱም ላይ ሲናገር ነበርና ገዳሙ ላይ መጣች ያን ቀን ጸሎት አድርጋ ሄደች። ያው ገዳሙ ላይ ከመታያ በላይ ስውራን አባቶች አሉ ዛ ገዳም ላይ ማለት ነው። እና ዛ ቦታ ሄዳ ጸሎት አደረገችና ክርስትና ስም አስቀምጣ ሄደች። እሺ እንደውም አባቱ አለ ና አባቱ ይዛውን አስኪ እንጨባል ይዛው አቅፈ እንኳን መጀመሪያ እንኳን ደስ ያለ እንኳን አብሮ ደስ ያለ ማን ነው እስኪ ያ ቀደም ነግሮኛል አንተ ባንታ እንደበት ደሞ እስኪ አንተ ስም ያሬድ ተሾመ ስንተኛ ልጅ ነው የመጀመሪያ ልጅ ነው የመጀመሪያ ልጅ ነው አዎ በጣም አነጋጋሪ በስውሯ ማርያም መናገር የጀመረ ህፃን ተብሎ ታምር ነው የተወራውና እሱን ነገር እስኪ በደንብ አብራርተ ነገርኝ እስኪ አው ደምራቱ ላይ አሁን እኛ ያልተጠበቀው ነገር ነው የተከሰተው። አሁን ማይኩን መቀበሉ እዛች ጋር የተናገረው በስማ ማለቱ ለኛም ራሱ ግራ ነው ያጋባን ያስደነገጠን። እንደገና ከዚህምራ በስማ ማይልም ነበር አይልማ ከዛ እንደገና ደግሞ ከወጣለት በኋላ እንደዛ ከብሉ ከወጣለት በኋላ ምላሱን ላሙት ነበር። ምላሱን በእኛ ልብስ ላይ እየጠረገ ጨርቅ ላይ እየጠረገ ነበር። በሱም ልብስ እየጠረገ በእኔም ልብስ እየጠረገ ነበር ምላሱን ራሱ መንፈሱ ከወጣለት በኋላ ማለት ነው። እንደገና ከዛ በኋላ ያለው ነገር እርጋታው እንዳልኩ እርጋታው ንግግሩም አሁን በደንብ ነው የሚናገረው። እርጋታም በደንብ ነው የተረጋጋው። ምግብም አይመገብ ነበር ምግብም በደንብ እየተመገበ ነው ያለው። ሽሮ አይወድም ነበር እንጀራ አይወድም ነበር አሁን በደንብ የሚወደው ምግብ አሁን ሽሮና እንጀራ ነው። ከዛ በፊት በደንብ አይናገርም ነበር አዎ ከጸበሉ በኋላ ማለት ነው። ለስንት ጊዜ ነው ጸበሉ የተጠቀመው? አንዴ ነው ሄዱት። መጀመሪያ አንዴ ሄደዋል እናቱና እሱ የመጀመሪያ አንዴ ከወር በፊት ሄደው ነበር። አሁን ድጋሚ ሲሄዱ ሁለተኛቸው ነው። ከዛ መንፈሱ ታስሮ ነው እዛ ጋር ይቀርበው እንደገባች እናቱ እዛ ጋር መንፈሱ ሷ ላይ ነው ያደረው። እሱ መንፈሱ ሷ ላይ አድሮ ነው የተናገረው ካየው እዛ ቪዲዮ ላይ እንደገባች ከበሩ ጀምሮ ታስሮ ነው መድረክ ላይ የቀረበው ፕሮግራሙ እስኪፈታ ድረስ ማለት ነው። የሱ አንደበቱ እስኪፈታ ድረስ የሱ መንፈስ እዛ ታስሮ ነው ቁጭ ቆሞ የነበረው መድረክ ላይ። ከዛ በኋላ አስገራሚው ነገር በፊት የነበረው እስኪ መመራኑ ጉዳይ በፊት የነበረውና በኋላ ያለው ደግሞ ከመቤታችን ከጸበሉ በኋላ ከዳነ በኋላ ያለውና በፊት የነበረውን እስኪ የመምራኑ አስተያየት እስኪ ነገርን። ያ የመምራኖቹ አሁን አስተያየት አሁን የቀረበ ከነሱ የተገናኘበት ጊዜ ራሱ አጭር ጊዜ ነው የተገናኘበት ራሱ ማለት ነው። የፈተና ሰሞን ነበር አጭር ጊዜ ነው የተገናኘው ግን ለውጡን በጣም ነው የገረማቸው። እነሱ በጣም ነው የተገረሙት በለውጡ። እሱን አይተው የሱን ለውጥ አይተው እምነትም ጠይቀዋል ቦታውንም ጠይቀዋል። አቤት ሆነ እንደዚህ ሲጠሩትም አቤት ማይልም ነበር። አመልሳ ኮሙኒኬት ለማድረግ ያስቸግር ነበር በጣም
እና አንኛም ደሞ ትንሽ ስልክ ስለሚያረጋጋው ስልክ እየሰጠ ነው። በጣም ጉዳ ነው እሱ ነው። ተጨማሪ እንደገና እሱ ስልኩ ተጨማሪ ጉዳት እንትራለው። እስኪ በእሱ ላይ ጉዳይ ላይ እንደው በጣም የብዙዎች ችግር የብዙ ልጆች ችግር የወላጆች ችግር እኔ ቤት ጨምሮ ማለት ነውና እንደው በእሱ ጉዳይ ላይ እስኪ መልእክት አስተላልፍ በዛው በስልክና በዚህ በኤሌክትሮኒክስ ጉዳይ ለህፃናት ያለውን ችግር እንግዲህ ከልጅ ሀይታል የተባልከው እስኪ ተናገር። ጥሩ ጎንም አለው ጉዳትም ደግሞ እንደዛው ደግሞ ከባድ ጉዳት አለው። ጥሩ ጎኑ ያው ትምህርት በትክክለኛው መንገድ ስልኩን ትምህርት የሚማሩበት ከሆነ እውቀት በደንብ ያዳብሩበታል። አሁን እሱ ማንንም ሳይረዳው ነው ብዙ እውቀት ነው ያለው እሱ በደንብ ብዙ ነገር ያውቃል። ግን ያን ሁሉ እውቀት ያወቀው በስልኩ ነው። አይጠቅመም ደግሞ አይደለም በአግባቡ ቢጠቀሙበት ሰዓት ገደብ ተደርጎላቸው ቢጠቀሙበት። አሁን ረጅም ሰዓት ስልክ የሚጠቀም ከሆነ በጣም ከባድ ችግር ነው ያለው። እኔ አልመክርም ለወላጆች። አሁን ልጅ እንዳይረብሽህ እንዳያስቸግር እሱን ትሰጣለህ። ሲያለቅስም ይሆነ አሁን ባህሪያቸው እንደዚህ አይነት ልጆች አሁን እሱ መጀመሪያ ስልክ ካልሰጠው በጣም አስቸጋሪ ባህሪ ነው የነበረው። እንደዚህ የምትይዘውም ልጅ አይደለም የነበረው። አሁን ስልክ አሁን ሲጠቀማል እንቢ ብትሉት አሁን ችግር የለውም ያለው ለውጥ ስልክ አሁን ከመጣ ጀምሮ ምን ትቷል። አሁን እንደውኛ ትንሽ እንዳይደብረው ባንዴ ማስቆሙ ብለን ነው እንጂ የምሰጠው አቁመንበት ምንም አላለም እስካሁን የነበረውን። እስኪ ደግሞ አንቺ እስኪ ካባቱ ተጨማሪ ደግሞ እስኪ ያኛ አጋጣሚ በቦታው ነበር። እሺ ዛሬም ያው የሶሻል ሚዲያ እንትናችን አለ አብሮን አጋጣሚ እንድንይ ተፈጠረ። ያው እናቱም አለች እዚህ ውስጥ ያው እኛን ቀን ሁላችንም በነገራችን ይሄ ልጅ አንደበቱ ከተፈታ በኋላ ወደ 7 ህጻናት ያክል ከሱ በኋላ በዚህ ወር ውስጥ ተፈቷል። እንደዚህ አይነት ቪዲዮዎች አሉ ከፈለክ ታጋራቸዋለህ። እኛም በሚዲያችን ለቀነዋል በስውሯ ማርያም ሚዲያ ማለት ነው። ወደ 7 ህጻናት ያክል ተፈቱ። አጋጣሚ እናንተም በነበራችሁበት ወቅት እዛው አዳራሽ ውስጥ የተፈቱ ነበሩ መንታ ህጻናት አንደበታቸው የተያዘ ማለት ነው። 7 የሚያክል ህጻናት መቤት ይፈታሽ ምንድነው ያን ቀን ልክ እኛ ብዙ ጊዜ በ21 ገዳም ላይ ታምር እንጠብቃለን። ሁሉ ጊዜም መቤታችን ስውራ ማርያም ገዳም ደጅ ላይ በ21 የእሱ ከመፈታቱ አንድ ወር በፊት 21 የፕሮቴስታንት እምነት ተከታይ ቪዲዮንም ለቀነዋል ታያለ በያስባለው አይኑ በርቶለታል። እዛው ገዳም ላይ ሁለቱም አይኑ ጠፍቶ ነበር አጋጣሚ ሸንኮራ ሲበላ ነው ማሳ ውስጥ የነበረውና ሁለቱም አይኑ ፈቶ የለት ማለት ፈቷለች። ከዚህ በፊትም ከዛም ወር በፊት እንደዚሁ ሙሉ ለሙሉ በክራንች ምናምን መተው ክራንቻቸውን አስጥላ ብዙ ብቻ እጅግ ብዙ ታምራት አለ። ያን ቀን እንደነ የሆነው እኛ ከግቢ እየገባ ነበር ካሜራችንም እንዳየው ቲክቶከሮችም ነበር አጋጣሚ መተው ሁላችንም እናትየው መጣችና ዛሬ አለችን እዚህ ግቢ ውስጥ ታምር ይደረጋል ሁላችሁም ቅረጹ ለዓለም ይሰራጫል ታምሯ ለዓለም አይደለ ለዓለም ይነገራልና ሁላችሁም ካሜራችሁን አስተካክሉ አለችና ከመጀመሪያ እየዞረች ካሜራ በቃ መጣች ወደኛ ቀጥታ ካሜራማናችንም አለ ሌላም ቲክቶከሮች ነበር ካሜራችሁን አስተካክሉ ዛሬ መቤታችን ድንቅ ስራ ታረጋለች ካሜራችሁን አስተካክሉ አለች። እንደውም እኛ ወደ ደምረቱ ስትመጣ በቃ የሚረብሽ አይነት መንፈስ ምናምን ስለመሰለን ቆይ ምናምን ነገር አልነው ቆይ አልነው ካሜራ እንትን ያከዛን ዛሬ ማይኩን ስጡናለች ተሰጣት እንዳየው ማለት ነው። ቪዲዮም ላይ እንዳለው ልጅሽን አንደበቱን አይደለ የዛሬ የልጇ ቀን ነው የዚህን ልጅ አንደበት ፈትፈቷለች ድንግል ማርያም ልጄን አንደበቱን እፈታልሻለሁ ብላኛለች አለች። እና ምንድነው ምት እንዳለችን ከሆነ የስዋን አባቶች ቦታ አለ እንግዲህ እዛ ማለት ነው ከመቶያ በላይ ስዋን አባቶች አሉ እንዳልኩ እዛ ጋ ክርስትና ስም ነበር ጽፋ ሄደችው ከወር በፊት ማለት ነው ከቲክቶክ አይታ እንደምትከዛን ትፈታላች። ሳይሆን እንደዛ ያስለቀሰውና አንባበን ባያረገው ምን መሰለ ዛሬ ልጅሽን እፈታልሻለሁ ብላኛለች ልጄን ትፈታዋለች ከዚህ በኋላ ህልም መብላት ይጀምራል ልጅሽ ብላኛለች ድንግል ማርያም ስትል ህፃኑ ቀጥታ ነው የመጣው አምጣው አባቱ ህፃኑን አምጣዋለች ነው ህፃኑ ልጅ ቀጥታ ነው ማይኩን ነጠቃት ይናገራል ብላኛለች ስትል እኩል ሆነና ማይኩን ነጥቆ ማውራት ጀመረ። ምን ብሎ በስማም ብሎ ጀመረ ማለት ያኔ ህዝቡ አለቀሰ። እሺ እኔ ስሜ መቅደስ ማርያም እባላለሁ። አው ዛሬ የመጣሁት ያው ለልጄ ነው። ልጄ ዛሬ ይፈታልኛል እና ትፈታልኛል ዛሬ አሁን ነው የምትፈታው። አይናገርም 6 አመቱ ነው እስከ ዛሬ ድረስ አልተናገረም ነበር አሁን ግን ዛሬ ሊፈታላት ነው እና አሁን ይመጣል እዚህ ጋር ይዘሆነ አባቱ እዚህ ያለ ይዞት ይመጣል እዚህ ጋር ተፈቶ ይናገራል መናገር ይጀምራል። አው እንደዛ ነው ያለች አው ዛሬ ተፈቶልሽ ያወራል
እንጀራ ይበላል፣ እዚህ ይበላል፣ እዚህ በደንብ አድርጎ ይበላል። ጥግብ እስከሚል ድረስ እዚህ ነው የሚበላው። በልቶ አያውቅም። አይበላም ነበር። አዎ፣ ምንም ነገር አይበላም። ከዛ አሁን ነው የሚበላው። አሁን እዚህ እዚህ ሲመጣ ነው የሚበላው። አዎ፣ ይበላል። ይሁና፣ ይሄ ነው፣ ይሄ ነው። አዎ፣ አዎ፣ አያወራም፣ አይናገርም። አዎ፣ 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 ምንም አይናገርም፣ ምንም አይናገርም። አሁን ግን ያወራል፣ ያወራል። እዚህ እዚህ ጋር እዚህ ጋር ሁላችሁም የእሷ ቀን ነው ዛሬ። አዎ ብላለች። አዎ የሱ የሚፈታ አሁን ዛሬ የሱ ነው የሱ ነው የተፈታለት የሱ አንተ አዎ ስምን ተናገር ስምን ተናገር ስምን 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 ሙፋየለ ናታል ዛሬ በቃ ይሁን። የኔ ዛሬ የኔ ይሄው ነው። ዛሬ አብቅቻለሁ። በቃ ይሄው ይሄው አብቅቻለሁ፣ አብቅቻለሁ። ሲጀምር ወስ አዎ፣ እንዳሉ አባትየው እንደዚህ ምንም መናገር ኮሙኒኬት ማድረግ ምንም አይችልም ነበር። እናትየውም በደንብ እንደነገረችንና ያኔ ነው በቃ በስማም ብሎ ጀመረ። ማይኩን ይናገራል፣ አሁን ይናገራል ብላኛል ስትል ወዲያው ማይኩን ነጠቃት። ያ ህዝቡን አስለቀሰው። ከዛን የሷን ብቻ አይደለም አለች፣ የሷን ብቻ ሳይሆን እንደሱ ያሉትንም ህፃናት አንደበት እፈታለሁ አለች እመቤታችን እንደ ቃል ኪዳናም እንዳለችው። ከዛም በኋላ ወደ 7 ህፃናት በዚህ ወር አንደበታቸው ተፈታ። 2 መንትዮች፣ ሌሎችም ደግሞ የሷን ህፃን ቪዲዮ ምስክርነት አይተው ከአለም ድረስ ከብዙ ከአሜሪካን ከምን እየመጡ አንደበታቸው ተፈታ። ያንን አይተው ማለት ነው። እግዚአብሔር ይመስገን። የገረመኝ ደግሞ የመምህራኑ ነው። አሁን ያሬድ በልጁ ጉዳይ ላይ መምህራኑ ያሉትን ነው። እስኪ መምህራኑ ምን አሉ? ከዛ በኋላ ተመልሳችሁ ይዛችሁ ስትሄዱ እነሱ ያው ለውጡን በደንብ የሚያውቁት እነሱ ናቸው። አሁን ከማንኛውም ሰው የበለጠ አሁን እነሱ በቅርብ የሚያውቁት እነሱ ስለሆኑ ያዩታል። ችግሩንም ስለሚያውቁት ለውጡን ወዲያው ነው ያዩት። እርጋታውን አሁን የሚያስቸግሩ ልጆቹ ታጋቸዋል። በጣም እንደነሱ አይነት ባህሪ ነበረው። አሁን ተረጋግቶ ነው ቁጭ የሚለው። በጣም እርጋታ አለው። ምግብም አሁን አያስቸግረንም። አስተማሪዎቹ ራሱ ፊት ለፊት ስለሚያውቁት ወዲያውኑ ወደዚህ ገዳም ለመምጣት የወሰኑት። የታመመ ልጅ የታመመባቸው ነበሩ። እምነት መጥተው ከቤት ወሰዱ አሉ። ደውለውልን አሁን የእሱ አስተማሪ ያልሆነች ሌላ ክፍል የምታስተምር ነች። ደውለው እምነት እንድሰጣቸው የጠየቁኝ እምነት ውስጥ የሰጥቻቸዋለሁ ለእነሱ። የሩፋኤል እናት እስኪ እንተዋወቅ። እሺ፣ ስሜ ቅድስት አበራ ይባላል። የሩፋኤል እናት ነኝ። በስውሯ ማርያም ላይ ድንቅ ታምር የተደረገልኝ እመብርሃን ድንቅ ስራውን ያሳየችኝ እናት ነኝ። በጣም የተጨነቀች ያዘነች እናት፣ ልጄን ምን አድርገዋለሁ ብላ የተጨነቀች እናት አይነት ማለት ነው። የመጀመሪያሽ ልጅ ነው? የመጀመሪያ ልጅ ነው። እና በቃ እማዬ እማዬ የለኝም ብዬ ብዙ ጊዜ አልቅሼ አውቃለሁ።
ከዚህ በፊት ማለት ነው አቅም ከተወለደ አይለኝም ነበር ማዬ ለረጅም ጊዜ ማለት ነው በቃ ማዬ ሳይለኝ አዝኝ የሱናት ሁሉ አለቀሰች ብለውኛልና በጣም በሰው በጣም ቀና ነበር በርግጥ ከኔ ያሰ ብዙ ነገር አይቻለሁ እና በመጀመሪያ ሰውራ ማርያምን በቲክቶክ ነው ያየሁት እና ምስክርነቱን አላስተውስም ያየሁትም ግን በቃ የሰማሁት ነገር ላላስመረው ደጄን አላስረግጠውም በሱ ምክንያት ነው መብራህን የቀረብኳትም ከዛም በቃ ላላስመረው ሚለው በቃ መዳን እንዳለብኝ ውስጤ ሰማይ ነበር በቃ መዳን የሚባለው ነገርና ደጇን ለመርገጥ ፈለኩኝ እንዴት እንደሄድኩኝ ማላቀም ድንገት ነው በቃ ተነስቼ መሄድ አለብኝ ብዬ በአንድ ቀን በሁለት ቀን ይወሰንኩት ሄድኩኝ ብቻዬን ነበር ሄድኩት እሱን ይዤ ማለት ነው እዛ ስደርስ ገና ደጁን ስረግጠው ነው በቃ ዳንኩ የሚል ስሜት የተሰማኝ ውስጤ የመዳን ስሜት ተሰምቶኝ ነበርና በቃ ሄድኩኝ ታሪኩን ለመስማት አልሳመውም ታሪኩን አላወኩም ታሪኩን እንዲወራ ፈልጌ ሳዳምጥ ነበር ታሪኩ ተነገረኝ ስውራን አባቶች እንዳሉ ሲነገር ሰማው በቃ መቤቴ ለነሱ ከኔ ይበልጥ ቅርብነሽ ቅርብናት ብዬ ስላሰብኩኝ እናንተ ንገሩልኝ በቃ የልጅን ታሪክ ቀይሩልኝ ብዬ ነው የመጣሁትና የክርስትና ስሙን ገኛንም ጽፌ መቅደሱ አስር አስቀምጨው ነበር የመጣሁት በቃ ጸልዩልኝ እናንተ ብዬ ከዛ በወሩ እንዲሁም በ15 ቀኑ መንፈስ እንዳለብኝ እኔ አላውቅም ጸበል ተጠመቃለሁ እሱን ለማስጠመቅ ስል አብሬው ተጠመቃለሁ አስቆርበዋለሁ ምናምን እንጂ መንፈስ አለብኝ የሚለውን ነገር እኔ አላውቅም ነበር በ15 ቀኑ ደርሼ እንደመጣው በ15 ቀኑ በከባቢ ባለው ቅዱስ ሚካኤል ቤተክርስቲያን ጥባ ቅዱስ ሳረ መንፈሱ ተጋለጠ ከዛ በ21 አልነበርከ በወሩ የሄድኩት በ19 በ18 አካባቢ ነበር የሄድኩት ባለፈው በ21 ግን ለመሄድ ድጋሚ ተነሳስቼ ሄድኩኝ ማለት ነው እና እዛ ታሰረ መንፈሱ እንደገና ምስክርነት ይስጥ አይስጥ ምንም ማቆ ነገር የለም ዛውታ ላይ ሲሄድ እዛ ቦታ ላይ መድረኩ አውደ ምረቱ 10 ላይ ታስረው ተቀመጠ ከዛ መመስከር አለብኝ ይላል ወጣን አባቶችም ሊከለክሉኝ ነበር እንዴት እንደዛ ይሆናል ምናምን ብለው ከዛ በኋላ ግን እስቲ ምን እንደሆነ ይናገር ምናምን ተባልና ተሰጠኝ ከዛ በቃ ልጇ ዛሬ ይፈታላታል እተወዋለሁ ለቀዋለሁ አለ መንፈሱ ማለት ነው ይቀመጥ እና እዛ ሰዓት ላይ ሲመጣ ምን እንደሚል እኔ ማላቀም ነበር በስመ አብ ብሎ ተናገረ የመጀመሪያው ብታናገረው መልስ አይሰጥ ከጂሌ ነው ንጥቅ ያደረገው ከዛ እንግዲህ በስመ አብ ብሎ ተናገረ እኔም ራሴን መቆጣጠር አልቻልኩም በቃ እዛ ሰዓት በጣም እየለቀስኩ ነበር አሁንም ስለሷ ስናገር እንባዬ ነው የሚመጣው ምክንያቱም በምን ስራ ይሄ ነገር ይደረግልኛል ብዬ አስባለሁ ጋኔ ወልዳ ሰጠችሽ በጣም እጅ ነው የሚሄደው እጁን ይዤ ለቅቄው አላቅም ያመልጠኛል ብዙ ጊዜ ባጃጅ ውስጥ ገብቶ ይገጭብኛል እያልኩ ዝም ብሎ ነው የሚሮጠው በየአስፓልቱ ዝም ብሎ ነው የሚሮጠው በቃ ምንም መያዝ አይቻልም እኔ ትምህርት ቤቱን በጣም ነው የማመሰግነው በዚህ አጋጣሚ ትምህርት ቤቱ የተቀበለኝ ትምህርት ቤት ከማ ምኑ ልጄ ነው ብለው ይዘውት እንደ ህፃን ልጅ ነው የሚያበሉት ሌሎች ልጆች ከሱ በታች የሆኑት እኮ በማንኪያ በእጃቸው ሲበሉ እሱ በእጁ አይበላም እነሱ ናቸው የሚያጎርሱት አክፈው በል አይበላላቸው በብዛት ያስመልሷል በብዛት የበላው ራሱ ያስመልሷል ታሞ ብዙ ጊዜ ከትምህርት ቤት ይቀራል እኔ ምንሶቹ አቃሉ የሱ ምንሶች እኔ የመጀመሪያ የደወሉልኝ እነሱ ናቸው ደስ ብሏቸው የመጀመሪያ በመስጋና የደወሉልኝ ቢኖር ምንሶቹ ናቸው ችግሩን ስለሚያቁ ተሻለው ከከጸበሉ በኋላ አው ምስክርነቱን ሰምተው ማለት እንደተፈታ በጣም ነው ደስ ያላቸው ብዙዎቹ ሚሶች እንደ ህፃን ልጅ ነው የሚንከባከቡት በቃ ታፉ ነው የሚውለው እርጋታ የለውም ከአንድ ክፍል አንድ ክፍል ይሄድባቸዋል እና በጣም ያስቸግራቸው ነበር ግን ያንን ሁሉ ቸላው በእርዳታ የተቋቋመ ትምህርት ቤት ነው በጣም ማመሰግናቸው በጣም ይዘውልኛል ልጅ አይዞሽ ይላል አንቺም ጋር እናትና አባቱ ጋር ያለው ነገር እንዴት ሆነ በቃ አሁን እኛ ጋር ሲመጣ አንደኛ ማንላቸው ነገሮች መድገምና በሚቀጥለው ጊዜ ደግሞ ያንን ቋንቋ መጠቀም ቻለ ሁለት ሶስት ቃላት ባንዴ መናገር
እንደዚህ እማዬ እንደዚህ እንደዚህ ነው እማዬ ይሄን ፈልጋለሁ የሚል የሶስት አራት ቃል የመናገር ሳናስተውሰው የመናገር ደፊት በደንብ ይሰማናል ግን የሚሰማውን ነገር መልሶ አይነግርህም መስማት ይችላል መጻፍ ይችላል ግን ያንን ነገር መልሶ ለኛ መናገር አይችልም መግባባት አይችልም በቃ ዝም ብሎ የራሱን ጉዳይ መሮጥ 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 ብቻ እግዚአብሔር እንደው ድንግል ማርያም ድንቅ ስራ ነው ድንቅ ስራ ድንቅ ስራ እኔ ምንም አይገባኝም ብዬ አላስብም አላውቅም ለምን እንዴት እንደዚህ እንደሆነ ራሱ አላውቅም አንድ ቀን ነው ደጃን የረገጥኩት አንድ ቀን ግን ብዬ ነው ተነስቼ ሄድኩትና ይሄ ነገር ነው ሆነልኝ እኔ እመቤቴ ክብር ምስጋና ይግባት እመብላ እማምላክ ነት እኔ እስኪ በደንብ ብለል ብለሽ እስኪ አመስግኛ ለእሷ ክብር ምስጋና ይግባት እመቤቴ ሁነት በጣም ነው በጣም በቃ ደስ ያለኝ እኔ አላቅም ማመን እስኪ አቅተኝ እሱ እንደዛ ካለ በኋላ ራሱ እውነት ይናገራል ወይ አሁን ከዚህ በኋላ ብሎ የመጠራጠር ነገር አለ አይደል እንደዛ አይነት ነገር ነው እኔ ራሱ የተሰማኝ ሁሉም ሰው እንደዛ ሊሰማው ይችላል በርግጥ ቋንቋ ነውና አንድ በአንድ ነው አሁን እየተማረ ያለው ጠቅ አንድ በአንድ ነገሮችን እየተማረ እየተረዳን አብሮን በቃ መኖር ቻለ ማለት ይቻላል በቃ መኖር ጀመረ መኖር ቻለ ራሱን አወቀ አሁን መኪና ይጠነቀቃል በፊት መኪና እንኳን ዝም ብሎ ነው በየመንገዱ የሚሮጥ ከናቴ ቤት ብዙ ጊዜ አምልጦኝ ስንት ጊዜ አልቅሻለሁ አምልጦ ይወጣ ከበር ጥሎ ይወጣል በቃ ይሄዳል የሞኑ ልጅ ተብሎ ከመንገድ ሰው ነው የሚያመጣው እየጠፋብኝ ስቃይ ነው በቃ እጅ አዝዬ ነው ሁሉም ሰው ያቃለ ሰፈር ሰው በደንብ ያውቃል አዝዬ ነው ልጅን ትምህርት ቤት ሞስዶ በቃ ከጅ አመልጠኛል ይያልኩ እጅ ጉትትኩ ነው በቃ የሚሄደው እጅ በጣም ብዙ ነገር እንግዲህ አሁንም ያው ተመስከን ዳነ ተብሎ አሁንም መዘናጋት የለም አዎ ጸበሉን እነቱን ቅባ ቅዱሱን እንደገና ደግሞ ለልጆች የማይሆኑ ነገሮችን አሁንም አርቆ በማስቀመጥ በትክክል ጤናውን ስልክ ላይ አዎ ስልክ ላይ የሚያዩትንም ነገር ያስፈልጋል መመጠን በቃ አሁን ማን ነው የት ይመጣው መፍራት ራሱ ሰው ማለት ነው አንቋይነሽ ወልስኪ የኛ ያለ ነው ዛሬ አሁን መስማት ጀመረ አይደል ሲቆጡትም መስማት ጀመረ ይሄን ይላል አፈረት ናስቲ አይዞሽ እግዚአብሔር እንኳን ለዚህ አበቃ አንቋይነሽ ልጃ ከባለፈው እንዴት ነው አሁን ያለው ሁኔታ በጣም ብዙ ህዝብ በስቷል ታምራቱም ያለው ነገር በስቷል እንዴት ነው እስኪ ሁኔታው እስኪ በጣም ብዙ ሰው ደግሞ እኔ ጋር ይደውላል ስለ ስውሯ ማርያም እንደ አዲስ በጣም ይደውሉልናልና ቀደም ብለን እንግዲህ እናንቺ እዚህ ኢንተርቪው አድርገን ነበር አሁን ደግሞ የነዚህ የህፃናቱ መዳን ሌሎችም ነገሮች ያለው ሁኔታ እንዴት ነው እስኪ እሱን መስከረና ሰጭና ከዛ ለሰዎች ደግሞ ፈንተው አድርገሽ ቦታውን ያለውን ነገር አሳውቂ እሺ በመጀመሪያ ያው በድጋሚ ቀደም ብያለሁ አመሰግናለሁ እዚህ ስለመቤታችን ስለስውሯ ማርያም ገዳም እንድንናገር እድል ስለሰጠንና ያው መጀመሪያ ጊዜ ያው ባንተ መተይዳኑ ሰዎች ቋንቋኔሽ ሚዲያ ላይ ተንመተው ከካንሰር የተፈወሰችዋን አይታታል አንተን ቪዲዮን ከቦረና የመጣችው እኔ ከቦረና አካባቢ ነው የመጣሁት ታምሯን አይቼ ነው በቋንቋ አይንሽ ድንግል እህታችን ስታስተላልፍ እና እሷን ስማጸን ነበር በዮሐንስ መጥምቁ ወደ 40 ምንጭ ገረስ የሚባልበት ነው ያለ የነበርኩት እሷ አደረሰችልኝ ወደ ቤት ተመልሼ በህልማየዋት በህልሜ ኪዳነ ምሕረት ራሷ እንዲመጣ ምንም እንዳትሆኝ ነው የመጣሁት ምንም አትሆኝ ብላ ከካንሰር በሽታ አዳነችኝ ነው ራሽም ተቀዶ እንዲ ሰርጀሪ ይሰራል ተብዬ ነበር ወደ ውጪ ነበር ያለው ብዙ ጊዜ ተሰቃይቻለሁ እሱንም ተፈውሼ ነው ያየሁት እግዚአብሔር ይመስገን አመስግኑልኝ መብራን ቋንቋኔሽ ሚዲያ ነው ለመጀመሪያ ጊዜ አየችው እና ብዙ ነው ሚዲያ ላይ መውጣት አልፈልግም ማልፈልገው ደም ያው ውዳሴ ከንቱ እንዳንወድቅ ነው ብዙ ሰዎች ሚዲያ ላይ አልፈልግም ምሽፈነው ምናም ምደበቀው ሰዎች ታገለግል አንተ ፍጹም የሆንክ ሰው ይመስላችኋል
ግን ሁላችንም ዓለም ላይ ነው የምንኖረው። ከዛን ጸልይልን እንደዚህ አድርጉልኝ ስለሚሉ ብዙ ጊዜ ሚዲያ ላይ ማንወጣው ሁላችንም የክሩ አባላትም ሁላችንም እንትን ውዳሴ ከንቱን ጣልተንና አጋጣሚ አንተ ግን ኢንተርቪው ብለስጠራኝ አሁን በድጋሚም የመጣውበት ምክንያት ሰው ከዳነኒ እኔ ማለት ማንንም ሆኚ በእኔ የኔ የመቤታችን ታምር ስናገር ሰምቶ ሰው ከዳነ ምን ችግር አለው ብዬ ነው ለወጥኝ ጊዜ አንተ ጋር የመጣውና እንዴት ነው የሆነው እዚህ ስናገር ሰማችኝ አጋጣሚ አርሴማ ነበርኩ የነበርኩ ደወለችልኝ እኔ ቋንቋያሽ ሚዲያ ላይ ስትናገሪ አይቼሽ ነበርና እሱን አየውና ከምን ከካንሰር ከኤችአይቪ ከብዙ ነገር ዳኑ ስትይሰማውና እመቤቴ ስውሯ ማርያም ለኔም ድረሽልኝ አልኳት አለች። ገዳማ ላይ መጣች እንዳለችው ኬሞ ሁላ ጀምራ ነበር ከቋንቋያሽ ላይ ካይች በኋላ ገዳማ መጣች ቂቤም ነታን ወሰደች። የሚገርመው ጊዜም ሰዓትም ሳይፈጅ ወዲያው ነው ዲና ድጋሜ ለምስክርነት ከቦረና ድረስ መታ የመሰከረችውና እግዚአብሔር ይመስገን እናታችን ስውሯ ማርያም ስለሰላም የሚወራ ነገር አለ። ሰላድ ነው አሁን ያ የሚወጣው ሰላድ ነው እንዳየኸው እሱ ምክንያቱም ብዙ እሱ ሰላድ ነው ከእሳት የተረፈ ሰላድ ነው ነው አጋጣሚ ስውሯ ማርያም ገዳም ላይ ሙሉ የቃ ማስቀመጫዎች የሚቀመጡበት ሲቃጠል የስውሯ ማርያም የእመቤታችን ሰላድ ነው ግን ተርፎ ነበርና እና አንድ መስቀል የእምነበረድ መስቀል አብሮ ተርፏል። እሱ ሰላድ ነው እንግዲህ ብዙዎችን ሲወጣልክ አጋንን ካጋንን ከብዙ ስራት ይፈታሉ። ሁሉ ጊዜ ሁዱድ ገዳሙ ላይ እሱ ሰላድ ነው ይወጣል። እንዲሁም ደግሞ አሁን ካየ ከሷ የሷ ቀን ምስክርነት አይታለቀናል ብዙ ሰው ከኤችአይቪ ከብዙ ነገርና ልክ እንደ ቃል ኪዳን ነው ላላስምረው ደጀን አላስረግጠውም ታች ሰዎች እዛ ገዳም ላይ እንደመጡ ወላዲት አምላክ ወዲያው ጥያቄያቸውን የምትመልሰው እንዲሁም ደግሞ በራይ እየተገለጠች ድነሃል ልጄ ድነሻል ሂጂ ያለች ብዙዎችን ሸኝታለች። በቃ አይ ኢቭን አሁን በተለይ በጣም በብዛት የሚመጡት ካንሰር ታማሚዎች ኬሞ ጀምረው በቃ 3 ወር ይቀራችሁ ቤት ተቀመጡ ተብለው ግን በቂቤ እምነት ሲባል ሌላ ነገር ሳይሆን እዛ ሀገር ያለው ህዝብ ስለቱ ሲሰምርለት ላሞቻቸው ምናምን አልወልድ ሲላቸው ይሳሉና ይወልዱላቸው ሲወልዱላት ያንንም እንደው ለሷ የሚያመጡላት ቂቤ ሲያመጡለት ያ ቂቤ ጸሎት ይደረግበትና ለመመኑ ሲሰጥ ድህነትን ያስገኛለው። እንዲሁም ደግሞ ሰላድ ነው አለ ትንሿ ሰላድ ነው ገዳም ውስጥ ያለው እሱን ደግሞ የተሻሹ ከኩላሊት በሽታ በብዛት ገዳሙ ላይ ማለት ሳልናገር ባልፈቅር የሚለኝ ነገር ምንድነው ሁሌም ሁዱድ ከሚመጡ ሰዎች መሃል እመቤታችን አንቺም የነበርሽ ቀን ነበር ሁሌም በራይ ሁለት ሰው ሶስቶ ይመጣል። እንዴት ነው የሚመጣው ለሊት ላይ ወይ በሆነ አጋጣሚ አያቋትም ስውሯ ማርያም ሲባል ሰምተው አይተውም አያቁምና የሆነ በሽታ ወይ ታሞ ምናምን ነው በብዛት ወንዶችም ሴቶችም ነው የሚመጡት። መዳኛሽ ልጄ ስውሯ ማርያም ገዳም ነው የት ነው ሲባል በእንዲበራ ሲመላለስ ማለት በዛፍ የተከበብኩኝ አረንጓዴ ቢጫ ቀይ የሆነ ቤተ መቅደሴ ተራራ ላይ አለው ነው መዳኛሽ እዛ ነው ከዛን ይሄ ገዳም ላይ ፍርሃት አለ ልክ ሲገቡ ይደነግጣሉ። ገዳማን ሲያት በራያዩት ሁሉ ነገር ሲያት ድንገት ሶሻል ሚዲያ ላይ በሰው አፈላልጎ ይመጣሉ። ለምሳሌ ሙስሊሞች አጋጣሚ መተው ነበር የዛሬ 3 ወር ገደማ አያቋትም በራይ ልጅ መውለድ አልቻሉ ኑ ስውሯ ማርያም ገዳም ነው ግድ የለም ሃይማኖታችሁን አትቀይሩ እምነቴን ተጠቀሙት ጸበሌን ተጸበሉ እኔ ግን በልጅ ባርካቸዋለች እንደ ቃላም እንዳለችው አሁን ነብሰ ጡር ናለች ሚስቴና እጅግ ተነግሮ የማያልቅ ድንቅ ምስክርነት ነው። ያው ስውሯ እንግዲህ ያው ከመታያ በላይ ስውሯና አባቶች ገዳሙ ላይ አሉ። እንግዲህ እሷም እንዳለችው ጸሎት አድርጉልኝ ብላ የሰጠችው በፍስለታ ወቅት በጋዱላ የሚታዩ አባቶች አሉና ምንድነው በስውር የነገርናትን ያው በስውር ምትፈታል እንዲሁም ደግሞ እዛ ጋር ከበፊት አባቶች ካህናት ልክ ቅዳሴ ምናምን ሰዓት ማልፎባቸው ቅዳሴ ባልነበረበት ሰዓት በጣም የከበሮ ድምጽ የማጥንት የሽታ ድምጽ ነበር በስውር ቅዳሴ ይደረግ ነበር በዛ ምክንያት ነው ያ አንደ ስውሯ ማርያም ተባለ። እሺ ረጅም ጊዜ ነው ወጣው በጣም ረጅም ጊዜ ይሄ ቤተክርስቲያን እንኳን ሳይቆረቆር በፊት እንዳልኩ ነው በጣም የከበሮ ድምጽ አለ የማጥንት ድምጽ አለ ከተቆረቆረም በኋላ ሁሉ ጊዜ እንዳልኩ የለቱ አለት እንዲሁም አንድ መርጌታ ያሸበሸበ በነበረበት ሰዓት አንደበቱ አይናገርም ብዙዎች እንግዲህ ብዙዎች ይናገራሉና ተገልጣውና አንደበቱን ፈታለት
ሲዞር ግን ተሰወረባቸው። አሁን በጣም ብዙ ሰው ወደ ቦታው ለመሄድ በትክክለኛው አድራሻው እንዴት ነው? እንደገና ደግሞ ማንም ሰው ተነስቶ መሄድ ይችላል ወይስ የግድ ማህበሩ ብቻ ነው? በማህበሩ ብቻ ነው መሄድ ያለበት? መልካም፣ በዚሁ ሲጠይቅኝ አመሰግናለሁ። ይሄ እንዴት ነው? አሁን ሰው በግሉም በምንም መሄድ ይችላል? ሁሉ ጊዜ የገዳሙ ሁዱድ የገዳሙ ጉዞ አለ። ምንድነው አሁን ብዙ መልካም ጉዞ ማህበራት እንዳሉ ሁሉ ገዳማ መጀመሪያ የምታጣራው ነገር አለ። ምክንያት ታቋል አንተም አሁን ያለው በገዳማ ስም ማጭበርበር መኪናውስ የተለያዩ ነገሮች እንዳይኖሩ በማሰብ ገዳማ ስታረጋግጥ ለቤተክርስቲያን የሚሰሩ ሰዎች ብዙ አይነት ሰዎች መልካም መልካም ያደርጉ ብዙ ማህበራት እንዳሉ ሁሉ በዛው ልክ ደግሞ በቤተክርስቲያን በገዳማት ስም የሚያግዱትን ለማስቆም ያክል ገዳሙ ቅና ይሰጣል። አሁን ላይ ግን እየተካሄደ ያለው አሁን በብዛት ያለው የገዳሙ ጉዞ አለ ሁዱድ። ከየት ነው መነሻው? መነሻው ከመገናኛ አለ፣ ከስጢፋኖስ አለ፣ ከጣፉ አደባባይ አለ። ያንን አድራሻ ያንን ገዳማ ደግሞ የምትገኘው በ0982268880 እንዲሁም ደግሞ በ0920665577 እንዲሁም ደግሞ ያው ሶሻል ሚዲያ ላይ በዩቲዩብም በቲክቶክም በፌስቡክም ስውሯ ማርያም ገዳም ብለው ቢገቡ በአማርኛም በእንግሊዘኛም እዛ ላይ ተቀምጦ ያገኙታል። አንድ ሰው በራሱ ስለሄድ ብቻ ነው የሚሄደው። መልካም። ገዳማ የምትገኙ ብዙዎች እንደዚህ አይነት ጥያቄ ስለሚነሳ ጫጫ ደብረ ብርሃን ሳይደርስ ነው ከአዲስ አበባ 120 ኪሎ ሜትር ገዳማ ይሆናል። ልክ ጫጫን እንዳለፋችሁ ጽጌረዳ መገንጠያ ይባላል። በዛ 7 ኪሎ ሜትር ገባ ብላ ትገኛለች። ወደ ቀኝ በስተቀኝ በኩል ስንሄድ ከአዲስ አበባ ስንሄድ ወደ ቀኝ በኩል 7 ኪሎ ሜትር ገባ ብላ የምትገኝ ገዳም ናት። እንግዲህ ብዙዎች መካን የነበሩትን መሃን የነበሩትን የልጅናት ያደረገች ያው መንታውን በብዛት የሰጠቻቸው ካንሰር አበቃ ሲሏቸው ወላዲተ አምላክ ያዳነቻቸው አይተዋል። ያ ምስክርነት እንግዲህ ሞተ ተብሎ አበቃ ሚል ቪዲዮ ተለቀቀላ። በትን በስዕል አድኗና በቂቤ እምነቷ ከሞቱ ላይ ሁለት ሰዎችን አስነስታለች በዚህ አመት ብቻ ማለት ነው። ግን ብዙ አልተነገረላትም። አሁን ላይ ግን ራሷ እንግዲህ መቤታችን ፍቃዷ ሆኖ ብዙ እንትም የተባለላት ነው ያለው ያን ያለው ነገር። እግዚአብሔር ይስጥልን። እንግዲህ ይሄንን ይመስላል። በጣም ቦታዋ ላይ መድረስ መሄድ የሚፈልጉ በእንዴት አይነት ሁኔታና የት እንዳለች የተደረገውንም ደግሞ ዛሬ በቋንቋ አይነሽ ሚዲያ መጣችሁ ያለውን ነገር እዛም ወደ ብረት ላይ የቆመውን ህፃን ልጅ እዚህ ባይናችን አይተነው ሰምተነው ድምጹንም ሰምተነው የእናቱንም የአባቱንም እንዲሁም እናንተ ያላችሁት በወቅቱ ሁላችሁም ምስክርነት ሰጣችኋል። እግዚአብሔር እንግዲህ የታሰሩትን የሚያስፈታ የሚፈታ የማይናገሩትን እንዲናገሩ የሚያደርግ አምላክ ነው። ለዚህም ደግሞ ምስክራችን መቤታችን ቅድስት ድንግል ማርያም ናት። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንድ ነገር ግን ልናገር፣ አንድ የመጨረሻ መልእክት ማሳሰቢያ መልእክት ካለሽ። አዎ፣ ከባድ ነው ማለት ማገልገል፣ አገልግሎት በጣም በተለይ ወጣት ሆነ በጣም ከባድ ነው። ያው እኔ ልክ እንቀላል አድርጌ ነበር ያሰብኩት፣ ብዙ ፈተናዎች አሉት። አሁን ማገልገል ስፈልጉ ከመቤቴ ጋር መሆን በጣም ግድ ያስፈልጋል። በጣም ከባድ ፈተና አለ። ሶሻል ሚዲያው ላይ በጣም ዘመቻ ስውሯ ማርያም ጋር በብዛት ይደረግባታል። ለምሳሌ በአካውንቱ ዙሪያ ትክክል አይደለም ይሄ ትክክል ነው አባቶች ሳምንት ለትም ሁድ ከዛም ያለፈው ሁሉ መግለጫ ይሰጣሉ። የገዳሙ አካውንት አለ መናገር ይቻላል? ይቻላል። እሺ። አዎ፣ ደብዳቤውም ላይ በደንብ አለ። የራሷ የገዳሙ አካውንት አላት። ብዙዎች ዘመቻ ይከፍታሉ ትክክል አይደለም ምናምን፣ ግን አጋንንት ራሱ የሚሰራው ስራ ነው። ሰዎች መዳን በጣም ከዚህ ልጅ መዳን በኋላ ብዙ ፈተናዎች መተውብናል እንደ ግለሰብም እንደ ገዳሙም ላይ ማለት ነውና፣ ግን እናንተ ድህነቱን ብቻ እየተመለከታችሁ የመቤቴን ሁሉም ነገር ግቢው አውደ ምረቷም ላይ ይነገራል። ገዳሙም ጋር ስትመጡ መረጃ ትፈልጉ፣ ገዳሙ ጋር ብዙ ነገር አለና ከዛ አዳምጡ። ሶሻል ሚዲያ ላይ የሚወራው አንዱ አንዱን ስም ማጥፋት ሁሉ ትክክል አይደለምና፣ ገዳሟ የራሷ አስተዳዳሪም ሰበካውም ተናግሯል። ስውሯ ማርያም ገዳም የሚል የራሷ ቻናል አለ። እዛ ላይ ሁሉንም ነገር ትክክለኛውን መረጃ ማግኘት ትችላላችሁ። እግዚአብሔር ማምላክ ታክብርልን አክብረ ስለጠራ አሜን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።